ልማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ። እንደምን አላችሁ ተማሪዎች? ይህ ለ10ኛ ክፍል ጥያቄ ብቻ የምንሰራበት ክፍለ ጊዜ ነው። ስለዚህ የዩኒቷን ጥያቄዎች ነው የምንሰራው። አንድ ዩኒቷን ደግሞ እንደተማራችሁት ሪሌሽንስ ኤንድ ፈንክሽንስ ነው። ስለዚህ በፓርት 1 ላይ ሌሰን 3 ነው። ባለፉ ሌሰን 2 ላይ 4ኛን ጥያቄ ሰርተን ነበር ያቆምነው። ስለዚህ ቀጥታ 5ኛን ጥያቄ እንጀምራለን። ልጻፍላችሁ። ከዚህ ሼድድ ሪጅን ጋር የተያያዘ ጥያቄ ነው። The graph of a relation R is given below by a shaded region። ስለዚህ ሪሌሽኑ ይህንን ሼድድ ሪጅን የሚያመለክተው ግራፉ ነው። So find the relation R and the domain and range of R። አሁን given information ምንድን ነው? እዚህ ላይ given information እዚች ጋር y ኔጌቲቭ ናት፣ ቨርቴክስ ናት። እቺ ፖይንት አንድ ተርኒንግ ፖይንት ኦፍ ዘ ፓራቦላ y is equal to x squared minus 2 ነው። ማለትም when x is equal to 0 0 squared 0 ነው፣ ኔጌቲቭ 2 ይመጣል ነው። ስለዚህ እቺ ተርኒንግ ፖይንት ኦፍ ዘ ግራፍ ኦፍ ዘ ፓራቦላ y is equal to x squared minus 2 ነው። ፓራቦላ y is equal to x squared minus 2 ነው። ኔክስት እቺን ፖይንት ይሰጠናል። when x is negative 2 ይላል። ኔጌቲቭ 2 squared is 4 4 minus 2 is positive 2 ያን ይሰጠናል። ይችንም ፖይንት ይሰጠናል። ይችኛውን ፖይንት የሁለቱ መገናኛ እነማን ናቸው? when x is positive 2 2 squared is 4 4 minus 2 is 2። ስለዚህ እነዚህን ኢንተርሴክሽን ፖይንቶች እንዴት እንደምናገኝ በኋላ እናያቸዋለን ነው። ስለዚህ ይሄዚህ ሪሌሽን whose graph is given just by this shaded region we are going to determine the relation። ስለዚህ ከፓራቦላው ውስጥ ነው ያለው። ፓራቦላው ውስጥ ማንኛውም ፖይንት ቴስት በማድረግ ልትወስዱ ትችላላችሁ። ስለዚህ let's take the solution test by any point in the interior of the region ነው። choose a convenient point in the region። ስለዚህ የመጀመሪያው choose a convenient point in R። ስለዚህ አራችን ይሄ ነው። አንድ በጣም አመቺ የሆነች ቁጥር መውሰድ። እንግዲህ አመቺ የሆነች ቁጥርኛ አንድ እቺ ፖይንት ናት፣ አንድ እቺ ፖይንት ናት። ከነዚህ ከሁለቱ ፖይንቶች እንውሰድ። ለምሳሌ እቺን ኤክስ 0 ናት፣ ዋይ ግን ኔጌቲቭ ሳይ ኤክስ 0 ዋይ ኔጌቲቭ። አሁን ይሄ ቦርደር ከርቭ ዋይ ኢዝ ኢኳል ቱ ኤክስ ስኩዌርድ ማይነስ 2 ነው። ዋይ ኢዝ ኢኳል ቱ ኤክስ ስኩዌርድ ማይነስ 2 ነው። ስለዚህ ይችን ፖይንት የዋይን በዋይ የኤክስን በኤክስ አስገቡና ግሬተር ዛን ነው ወይም ሌስ ዛን ነው የሚለውን ዲተርምን አድርጉ። ለምሳሌ 0 ኢዝ ኤክስ ቫሊዩ፣ ኔጌቲቭ 1 ኢዝ ዋይ ቫሊዩ። ስለዚህ ኔጌቲቭ 1 0 ስኩዌርድ ማይነስ 2 ይመጣል። ስለዚህ ኔጌቲቭ 1 0 ስኩዌርድ 0 ማይነስ 2 ኢዝ ማይነስ 2 ይመጣል። ሁለቱን ኮምፔር ስለምታው ይሄ ይበልጣል። ስለዚህ ይሄ ሶሊድ ስለሆነ ያልተቆራረጠ ስለሆነ ኦር ኢኳል ቱ ይጨመርበታል። ስለዚህ በአጠቃላይ ዋይ ኢዝ ግሬተር ዛን ኦር ኢኳል ቱ ኤክስ ስኩዌርድ መሆኑን አወቀን። ከዚህ እስከ ላይኑ አንጻር ላይኑ ደግሞ ኢኩዌሽኑ ማን ነው? ዋይ ኢዝ ኢኳል ቱ ኤክስ ነው። ይሄ ዋይ ኢዝ ኢኳል ቱ ኤክስ ነው። ዚስ ላይን ኢዝ ዋይ ኢዝ ኢኳል ቱ ኤክስ። when x is 0 0 y is 0 when x is negative 1 y is also negative 1 each point when x is 1 y is also 1 each point እንደዚህ ማለት ነው። when x is 2 y is also 2 የሚለው ነው። ስለዚህ y is equal to x ላይ ነው። ስለዚህ ከy is equal to x አንፃር ምንድነው እቺ ፖይንት የትኛውን ነው ሳቲስፋይ የሚያደርገው? y is equal to x ነው የተሰጠን። አሁን ኢኳል የሚለውን አናስገባበትም። በት የy ቫልዩ ኔጌቲቭ 1 ነው፣ የx ቫልዩ ደግሞ 0 ነው። ስለዚህ ያንሳል ነው ኦር ኢኳል ቱ ነው ሶሊድ ላይን በመሆኑ። ስለዚህ y is less than or equal to x ነው። ስለዚህ እዚህ ሪሌሽን r የሁለቱ ኢንተርሴክት ወይም የጋራ ነው። ኢንተርሴክሽናቸው በምንድን ነው የሚያያዘው? በኤንድ ነው። ኔክስት ፔጅ ላይ ልጻፈው። ስለዚህ እዛ ባየነው መሰረት therefore the relation r is given by r is the set of all order pairs x y such that y is greater than or equal to x squared ከፓራቦላው ማለት ነው and y is less than or equal to x የሚለውን ሪሌሽኑን ዲተርሚን አደረገን። ይሄንን ምንድነው በምንድነው ያረጋገጥነው?
by choosing any convenient point in the interior of the region ነው። ያንን የዋይን በዋይ የኤክስን ለኤክስ በማስገባት ሌዛን ነው ወይስ ግሬተር ዛን የሚለውን ዲተርሚን አድርገን በዛ መሰረት ሪሌሽናችን እናገኛለን ማለት ነው። የቢ ጥያቄ እንሂድ። how about the domain and range ነው። ዶሜንና ሬንጅስ እንዴት እናገኛለን? እንግዲህ ዋናው ኢንተርሴክሽኖቹን ማግኘቱ እና ሎወር ቲፕ ቱ ዘ ሌፍት የመጨረሻው ጫፍ ቱ ዘ ራይት የመጨረሻው ጫፍ ወደ ላይ የመጨረሻው ጫፍ በአራቱ ዳይሬክሽን የመጨረሻውን ጫፎች ኮኦርዲኔቶች ማወቅ ያስፈልገናል። ወደ ግራፉ እንሂድና እንወስድ። ይቺ ወደ ላይም የመጨረሻው ጫፍ ናት ለዋይ፣ ለኤክስም ቱ ዘ ራይት የመጨረሻው ጫፍ ናት። ስለዚህ እዚች ጋር ያለችው ፖይንት መታወቅ አለባት። ኤን በላት። ይችኛዋን ፖይንት መታወቅ አለባት። ቱ ዘ ሌፍት የመጨረሻዋ ጫፍ ናት። ቢ እንበላት። ይችኛዋ ደግሞ ዳውን ወይም ወደ ታች ቱ ዘ ኔጌቲቭ ዋይ አክሲስ የመጨረሻው ጫፍ ናት። ይችኛዋ ቨርቴክስ ቪ ብለን ነው። ቨርቴክሷ ኦልሬዲ አውቀነዋል። ወይን ኤክስ ኢዝ 0 ዋይ ኢዝ ኔጌቲቭ 2 ነው። ስለዚህ 0 ኔጌቲቭ 2 ነው። ስለዚህ የዚችን አንሰራም። እነዚህ ሁለቱን እንሰራለን። ይሄኛው ዋይ ኢዝ ኢኳል ቱ ኤክስ ነው። ይሄኛው ዋይ ኢዝ ኢኳል ቱ ኤክስ ስኩዌርድ ማይነስ 2 ነው። የሁለቱም መገናኛ ኢንተርሴክሽን ማወቅ አለብን ማለት ነው። ስለዚህ ሌትስ ፋይንድ ክሊርሊ the vertex v has coordinate 0, negative 2. To find the coordinates of a and b, so we have to solve the system of this equation. Y is equal to x squared minus 2 quadratic and y is equal to x ነው። ይሄ y ነው። ስለዚህ x እና ይሄ x squared minus 2 እኩል ናቸው ነው። now x squared minus 2 must be equal to x ማለት ነው። and this implies that x squared minus x minus 2 is equal to 0 ይመጣል ማለት ነው። ስለዚህ ይህንን ሶልቭ ማድረግ ነው። let's take factorization method ወይም sum and product method የሚለውን so we have to find two numbers whose sum is negative 1 sum negative 1 እና and whose product is 1 times negative 2 negative 2 product is equal to negative 2 ሲባዙ ኔጌቲቭ 2 ሲደመሩ ደግሞ ኔጌቲቭ 1 የሚሰጡ ሁለት ቁጥሮች መፈለግ ነው። እነዛ ቁጥሮች እነማን ናቸው ነው? ኔጌቲቭ 2 አንዱ ቁጥር ቢሆን and 1 እነዚህን ቁጥሮች ብንወስዳቸው ደምሯቸው the sum is negative 1 እነዚህን አባዟቸው the product is negative 2 so these two numbers satisfy። ስለዚህ we have to split the middle term negative x into negative 2x plus 1 x። ስለዚህ this implies that x squared plus x ፖዘቲቭ ነውና ይችኛዋ minus 2x minus 2 is equal to 0 ምክንያቱም ፖዘቲቭ ፕላስ x እና minus 2x minus x ይመጣሉ። ከአንድ x ላይ 2x ቀንሱ minus 1x ይቀራል። ስለዚህ minus x ማለት ነው። አሁን common factor between these two and common factor between these two a factorization method of solving quadratic equation የሚባለው so x into x plus 1 ይመጣል minus 2 into x plus 1 ይመጣል and this is equal to 0 ነው። ይህን again x plus 1 common ነው ከሁለቱ ተርሞች። ስለዚህ this implies that x plus 1 times x minus 2 is equal to 0. Whenever the product of two numbers or two factors is 0, either of the factor has to be 0. So x plus 1 is equal to 0 or x minus 2 is equal to 0. ስለዚህ x equal to negative 1 ኔጌቲቭ 1 ላይ ኢንተርሴክት ያደርጋሉ ማለት ነው እና x equal to 2 ላይ ኢንተርሴክት ያደርጋሉ ማለት ነው። ስለዚህ at x equal to negative 1 ስለዚህ y is equal to x ከሆነ ወይም x squared minus 2 ላይ ሰብስቲቱት ብታደርጉት y is equal to x በሚለው እንሂድና negative 1 negative 1 because y is equal to x and positive 2 are the intersection points a and b። የትኛው a ነው የትኛው b ነው ነው? ተመልከቱ a የሰጠሁት ይሄ ነው። ይሄ ማለት እንግዲህ x equal to 2 y is equal to ይችኛዋ ኢንተርሴክሽን ፖይንት ደግሞ ይች ናት b and this is x equal to negative 1
ዋይ ኢዝ ኦልሶ ኔጌቲቭ ዋን። አያችሁ እነዚህ ፖይንቶች ናቸው። ኢንተርሴክሽናቸውን አገኘን ማለት ነው። እንግዲህ ይህን ካገኘን ዶሜን የምንለው ከዚህ ኤክስ ቫሊዩ እስከዚህ ኤክስ ቫሊዩ ድረስ ነው። ይሄ ኤክስ ቫሊዩ ማን ነው? ኔጌቲቭ ዋን ነው። ይሄ ኤክስ ቫሊዩ ደግሞ ፖዘቲቭ ቱ ነው። ስለዚህ ዘ ዶሜን ኢዝ ቢትዊን ኔጌቲቭ ዋን ኤንድ ፖዘቲቭ ቱ ኢንክሉሲቭ ኤንድ ዘ ሬንጅ ኢዝ ከዚህ ሚኒመም ዋይ ቫሊዩ ኔጌቲቭ ቱ እስከዚህ ማክሲመም ዋይ ቫሊዩ ድረስ። የዋይ ቫሊዩ ደግሞ እዚህ ላይ ደግሞ ቱ ነው። ስለዚህ ከኔጌቲቭ ቱ እስከ ፖዘቲቭ ቱ ነው። ይህንኑ እንጽፈዋለን። ኦኬ እንግዲህ እንዳየነው ግራፉ ላይ ይሄ የቢ ኮኦርዲኔት ነው፣ ይሄ የኤ ኮኦርዲኔት ነው። የኤ ኮኦርዲኔት ከቀኝም ከላይም ጫፍ ነው። የቢ ኮኦርዲኔት ከግራ በኩል ጫፍ ነው። ቨርቴክሷ ደግሞ ወደ ከታች ጫፍ ናት። ስለዚህ እነዚህም በመርኮዝ therefore the domain of the region R is all x such that የኤክስ ቫሊዩ ሚኒመሙ ቢ ላይ ያለው ነው ኔጌቲቭ ዋን is less than or equal to x ማክሲመሙ ደግሞ ኤ ላይ ያለው ነው ፖዘቲቭ ቱ less than or equal to ፖዘቲቭ። በኢንተርቫል ኖቴሽን መግለጽ ይቻላል እንዳሳየኋቸው ሬንጅ of R is the set of all second component that is y such that የዋይ ቫሊዩ ዝቅተኛ ያለው ቨርቴክሱ ላይ ነው። ቨርቴክሱ ላይ ዋይ ቫሊዩ ደግሞ ኔጌቲቭ ቱ ነው። እዚህ ላይ እንደምታየው ከፍተኛ ያለው ደግሞ ኤ ላይ ነው። ኤ ዋይ ቫሊዩ ቱ ነው እዚህ ላይ እንደምታየው። ስለዚህ ከኔጌቲቭ ቱ is less than or equal to y and this is less than or equal to positive 2። አያችሁ እንዴት ዶሜን ኤንድ ሬንጅ እንዳገኘ ነው። መጀመሪያ ኢንተርሴክሽን ፖይንት ኦፍ ዘ ላይን ኤንድ ዘ ፓራቦላ ፈለግን። ስለዚህ ከዛ በኋላ ይህንን አገኘን ማለት ነው። ወደ ቀጣዩ ጥያቄ እንሄድ። ስድስተኛው ጥያቄ ደግሞ ፎር ዘ ሪሌሽን ሁዝ ግራፍ ኢዝ ጊቭን ባይ ዘ ሼድድ ሪጅን ቢሎ ይላል። የሼድድ ሪጅኑ በሶስት የተለያዩ ላይኖች የተከበበ ነው። ስለዚህ ይሄ ላይን ዋይ ኢዝ ኢኳል ቱ 1/4 ኤክስ ማይነስ 1 ነው። ዋይ ኢንተርሰፕቱ ኔጌቲቭ 1 ማለት ነው። እዚህ 4 ነው ሁለት ይሄ ላይን የሚያልፍበት ኤክስ ኢኳል ቱ 4 ነው። ሌላው ደግሞ ይሄኛው ላይን ነው። ይሄ ዋይ ኢዝ ኢኳል ቱ ማይነስ ሃፍ ኤክስ ፕላስ 2 ነው። ስለዚህ ዋይ ኢንተርሰፕቱ 2 ነው። ስለዚህ በዋይ ኢዝ ኢኳል ቱ 2 ያልፋል ማለት ነው ላይን። እዚህ ላይ ደግሞ በ4 ያልፋል። ሁለቱ ላይኖች እዚች ላይ ተገናኝተዋል። ስለዚህ አንድ ኢንተርሴክሽን በግልጽ አውቀናል። ሌላው ይሄ ላይንና ዶትድ ላይን ይሄ ሁለቱ ሶሊድ ላይኖች ናቸው። ዶትድ ላይን ወይም ብሮክን ላይን ከሆነ ደግሞ ኮምፕሊትሊ ሌስ ዛን ወይም ግሬተር ዛን የሚለውን እንወስዳለን ማለት ነው። እዚህ ውስጥ ያሉትን ፖይንቶች ወስደን ማለት ነው እና በዛ አይነት ሪሌሽናችን እንፈልጋለን። ስለዚህ ይሄ ላይን በኔጌቲቭ 1 ያልፋል። ስለዚህ ዋይ ኢንተርሰፕቱ ይሄ ነው። ኤክስ ኢንተርሰፕቱ አልታወቀም። ስለዚህ እዚህ ያለችው መገናኛን የግድ ካልኩሌት ማድረግ ያስፈልገናል። ይቺ ለዋይም ጫፍ ናት ወደ ላይ አፐር ቫሊዩ ኦፍ ዋይ ወይም ማክሲመም ቫሊዩ ኦፍ ዋይ እዚህ ነው የምናገኘው። ሚኒመም ቫሊዩ ኦፍ ኤክስም እዚህ ነው የምናገኘው። ይቺ ፖይንት የግድ ካልኩሌት መደረግ አለባት። ይቺን ፖይንት ደግሞ የታችኛው ማርጅን ናት። ኦልሬዲ የሁለቱ ላይኖች መገናኛ ናት። ዛት ኢዝ ኔጌቲቭ 2x ማይነስ 1 ዋይ ኢንተርሰፕቱ ኔጌቲቭ 1 ይህም ዋይ ኢንተርሰፕቱ ኔጌቲቭ 1 ነው። ስለዚህ ሁለቱ ላይኖች እዚች ፖይንት ላይ ይገናኛሉ። የዚች ኮኦርዲኔትም ታወቀ፣ የዚችን ብቻ ካልኩሌት እናደርጋለን ቱ ዲተርሚን ዘ ዶሜን ኤንድ ሬንጅ። የኤን ለመመለስ ዘ ሪሌሽን አር ዲተርሚን ለማድረግ we have to choose any convenient point inside the region። እዚህ ውስጥ ካሉት ፖይንቶች ውስጥ በጣም አመቺ የምትሆነውን እናንተ መምረጥ ነው። ብትፈልጉ ይችን ፖይንት መውሰድ ትችላላችሁ። ብትፈልጉ 0 ብትፈልጉ ይችኛዋን 1 0 x1 y 0 2 0 እነዚህ አመቺ ፖይንቶች ናቸው። ኢንቲጀርስ በኢንቲጀርስ ነው ስለወሰድኳቸው ነው። እስቲ ሌት ሚ ቹዝ 0 0። ስለዚህ ምንድነው ሶሉሽን ብለን የምንወስደው ነገር አንደኛ we have to choose a convenient point say 0 0 in the region። ሶስት ቦርደር ላይንስ አሉ። ከሶስት ቦርደር ላይንስ አንጻር ይሄ ሪጅን ያለበት ሌስ ዛን ወይስ ግሬተር ዛን የሚለውን ዲተርሚን ማድረግ እንችላለን ነው። ስለዚህ ለሶሊዱ ኦር ኢኳል ቱ ይጨመርበታል፣
ለብሮክኑ ኮምፕሊትሊ ሌስ ዛን ወይም ግሬተር ዛን በሚለው እናስቀምጠዋለን ነው። ቦርደር ላይኖቹ እነማን ናቸው? y is equal to 1 over 4x minus 1 አንዱ ቦርደር ላይን y is equal to 1 over 4x minus 1 ነው። አንደኛው ቦርደር ላይን ደግሞ y is equal to negative 2x minus 1 ነው። አንደኛው y is equal to 1 over 4x minus 1 ነው። ስለዚህ እኔ ቴስት ማደርገው በማን ነው? by 0 0 በዚች ነው። ስለዚህ 0 is equal to የሚለውን እስቲ እንጠቀምና እኩል ይሆናል ወይ ነው። ስለዚህ ሌስ ዛን ወይም ግሬተር ዛን የሚለውን እንጨምረዋለን። the value of x is also 0 1 over 4 times x is 0 minus 1 ነው። ይሄ 0 1 over 4 times 0 0 minus 1 ይመጣል፣ ኔጌቲቭ 1 ይመጣል። ይሄ ምንድን ነው? 0 is greater than or equal to። ስለዚህ ይሄ የሚሆነው ምንድን ነው ማለት ነው? thus y is greater than or equal to። ይሄኛው ምን አይነት ነው? 1 over 4x የሚለው ይሄ ላይን ስለሆነ ሶሊድ ነው። ስለዚህ completely greater than or equal to 1 over 4x minus 1 በዚህ አየ ነው። እዚህስ y is equal to negative 2x minus 1 is broken line therefore completely less than ወይም greater than የሚለውን እናስቀምጣለን ነው። 0 negative 2 times 0 minus 1 ስለዚህ ይሄ 0 ነው። 0 minus 1 ስለዚህ ምንድን ይሄ greater than ብቻ ነው። ስለዚህ ለምንድን ነው or equal to የማይጨመረው? because this line is not part of the relation። ስለዚህ y is greater than negative 2x minus 1 ይሄኛው ላይን y is equal to negative half x plus 2 ነው ይሄኛው ላይን። ስለዚህ ከዚህ ላይን አንጻር ለy 0 ለx 0 ስታስገቡ 0 is negative 1 over 2 times 0 plus 2 ነው የሚመጣው። ስለዚህ ይሄ 0 ስለሚመጣ is less than or equal to ነው የምንለው። ይሄ ሶሊድ ላይን ስለሆነ or equal to 2 ነው። ስለዚህ ይሄኛውን በዛ እንይዘዋለን ነው። y is less than or equal to negative half x plus 2 የሚለውን ነው። እነዚህን አቀናይተን ነው የምንጽፈው። እንግዲህ አንደኛ ይሄ ነው፣ ሁለተኛ፣ ሶስተኛ። ስለዚህ እነዚህን ኔክስት ፔጅ ላይ ልጻፍ። ስለዚህ ላይ ቴስት ባደረግነው መሰረት r is the set of all ordered pairs xy such that y is greater than or equal to 1 over 4x minus 1 and y is greater than negative 2x minus 2 and y is less than or equal to negative half x plus 2። ይሄ ማለት እስቲ ዲያግራሙ ጋር ሄደን እናየው። ይሄ ሪጅን ማለት እንግዲህ ከዚህኛው ላይን y is equal to negative 2x minus 1 greater than የሚለው ወደ ላይ ወደዚህ ያለው ማለት ነው። ስለዚህ ከዚህ ላይን ወደዚህ አቅጣጫ ነው ማለት ነው። ወደዚህ አቅጣጫ እንግዲህ ይህን ሪጅን ይጨምራል ማለት ነው። ከዚህኛው ላይን አሁንም greater than ነው፣ ከዚህም ወደ ላይ ነው። ስለዚህ ከዚህ በላይ ከዚህ ወደዚህ። ስለዚህ አሁን ይሄንን ክፍት ቦታ ትተን ከዚህ በላይ ስለሆነ ይሄን እንወስዳለን ማለት ነው። ወደዚህ ያለውን እንወስዳለን ማለት ነው። እንደገና ከዚህኛው ላይን በታች። ስለዚህ ኢንተርሴክሽናቸው ይሄ ይመጣል ማለት ነው። ዶሜን እዚህ ጋር ኤክስ ቫልዩ እንፈልጋለን። እዚህ ጋር ኤክስ ቫልዩ፣ ሬንጅ እዚህ ዋይ ቫልዩ ዝቅተኛው፣ እዚህ ዋይ ቫልዩ በእነዚህ በሁለቱ መካከል ይሆናል። ይህንን ነው የምንፈልገው ብያለሁ። የእነዚህ ኦልሬዲ ታውቋል። ስም እንስጣቸው። ይሄኛውን ኤ እንበለው፣ ይሄኛውን ቢ እንበለው፣ ይሄኛውን ሲ በሉት። ስለዚህ to determine the domain and range find the coordinates of A, B and C። now ቢን ለመመለስ domain and range ለማግኘት to find domain and range find the coordinates of A, B and C ነው። ወደ ፊገሩ እንሂድ። እዚህ ፊገሩ ላይ 0 negative 1 የቢ ነው፣ 4 0 ደግሞ የሲ ነው። ስለዚህ ካልኩሌት የምናደርገው የኤ ነው። የኤ ደግሞ የማንና የማን ላይን ኢንተርሴክሽን ነው? የዚህ ላይን y is equal to negative half x plus 2 and የዚህ ላይን
y is equal to negative 2x minus 1 የእነዚህን ነው የምንፈልግ። ስለዚህ ፊገሩ ላይ እንዳየነው ይሄ የቢ ኮኦርዲኔት ነው፣ የቢ ኮኦርዲኔት ነው። ይሄ የቢ ኮኦርዲኔት፣ ይሄ ደግሞ የሲ ኮኦርዲኔት ነው። ስለዚህ to find the coordinate of A now find or solve ማለት ነው። solve the system y is equal to አንደኛው negative 5x plus 2 ነው። ሌላው ደግሞ y is equal to negative 2x minus 1 ነው። ስለዚህ እነዚህን ኢንተርሴክሽን መፈለግ ነው። let's see how to find። ይህንን አስምሩና ዋዮች እኩል ናቸው። so negative half x plus 2 is equal to him y ነው negative 2x minus 1 በሁለት አባዙት። በቃ ላለመቸገር just multiply by negative 2 አባዙት። እንደውም ምክንያቱም ኔጌቲቭንም ያጠፋልናል። ኔጌቲቭ 2 አባዙት። በኔጌቲቭ 2 ስታባዙት ኔጌቲቭ 2 ታይምስ ኔጌቲቭ ሃፍ ፖዘቲቭ ኤክስ ይመጣል። ኔጌቲቭ 2 ማይነስ 4 ይመጣል። ኢዝ ኢኳል ቱ ኔጌቲቭ 2 ኤክስ ፖዘቲቭ 4 ኤክስ ይመጣል። እዚህም ፕላስ 2 ይመጣል። አያችሁ አሁን ዲኖሚኔተር የለንም። ስለዚህ ይህንን ወደዚህ አምጡት፣ ይህንን ወደዚህ ውሰዱ። ኮንስታንቱን ኤክስ ማይነስ 4x is equal to 2 plus 4 ማለት ነው። and this implies negative 3x is equal to 6 ማለት ነው። ይሄ ማለት x equal to over negative 3 over negative 3 x equal to negative። ስለዚህ አንደኛው ኢንተርሴክሽን when x equal to negative 2 what is the value of y? እዚህ አስገቡት። ኔጌቲቭ 2 በኔጌቲቭ ፖዚቲቭ 1 ይመጣል፣ 3 ይመጣል። so y is equal to negative 1 over 2 x plus 2 ነው። but x equal to negative 2 ነው። ስለዚህ y is equal to negative half times negative 2 plus 2 ይመጣል። ይሄ ፖዚቲቭ 1 ነው and this becomes 3 ማለት ነው። ስለዚህ ኢንተርሴክሽን ፖይንት ኤ ዘን ኤ when x equal to negative 2 the value of y is positive 3 ይችን ኢንተርሴክሽን ፖይንት አገኘን ማለት ነው። ኒድና ነው ተመልከቱ። x ኔጌቲቭ 2 ማለት ይሄ ነው፣ y ፖዚቲቭ 3 ማለት ይሄ ነው። ስለዚህ the coordinate of a x ኔጌቲቭ 2 y ፖዚቲቭ 3 የምንለው ይሄ ነው። ስለዚህ ዶሜናችን ከኤክስ ኢኳል ቱ ኔጌቲቭ 2 እስከ ኤክስ ኢኳል ቱ 4 ማለት ፖይንት ሲ ናት 40 ናት። ሬንጃችን ፍሮም ዋይ ኢዝ ኢኳል ቱ ኔጌቲቭ 1 አፕ ቱ ዋይ ኢዝ ኢኳል ቱ 3 ማለት ነው። ቺትና 3። ስለዚህ ዶሜንና ሬንጃችንን ከዚህ አገኘን ማለት ነው። ስለዚህ ዶሜንና ሬንጁን ኔክስት ፔጅ ላይ ልጻፈው። therefore the domain of the given region R ወይም ሪሌሽን R is the set of all x such that x ከኔጌቲቭ 2 እስከ 4 ድረስ ነው። እስቲ ኔጌቲቭ 2 ይጨምራለሁ የሚለውን እኔ እስቲ ኔጌቲቭ 2 አይጨምርም፣ ምክንያቱም ለዚህኛው ላይን አይሰራ። እዚህ ያለችው ፖይንት is not part of the relation። ለምን? ይሄኛው ዶትድ ወይም ብሮክን ላይን ነው። this line is not part of the graph። ስለዚህ ኔጌቲቭ 2 ኤክስ ቫሊዩ ላይ ኤክስክሉድ ማድረግ ስላለብን ያቺ ፖይንት ኮምፕሊትሊ ሌዛን ወይም ግሬተር ዛን የሚለውን ስለሚያመለክተን ላይኑ ዶትድ ላይን ስለሆነ ይህንን የምናደርገው ሲምፕሊ ሌዛን። ስለዚህ ይሄ ነው ዶሜናችን ማለት ነው። ሬንጃችንስ ዋት አባውት ዘ ሬንጅ? ዘ ሬንጅ ኦፍ ዘ ሪሌሽን አር ኢዝ ዘ ሴት ኦፍ ኦል ዋይስ ሰች ዛት ዋይ ከኔጌቲቭ 1 ነው መነሻው። የዋይ ቫሊዩ ግን እስቲ ነው እዚህ ላይ ኤክስ ኔጌቲቭ 2 ሲሆን ነው ዋይ ቫሊዩ 3 የሚመጣ። ስለዚህ ኔጌቲቭ 2 ለኤክስ ማስገባት ስለማንችል ዋይ መስት ቢ ሌስ ዛን 3 ቢኮዝ when x is negative 2 ዋይ 3 ነው የሚመጣው። ስለዚህ ኔጌቲቭ 2 ለኤክስ ማስገባት ስለማንችል ዋይ is less than 3። እንግዲህ ዶሜንና ሬንጅን አገኘን ማለት ነው። እንግዲህ
እዚህ ላይ ልብ ልትሉት የሚገባ ግራፍ የአንድ ሪሌሽን ግራፍ ተሰጥቶ ሪሌሽኑ እንዴት ማግኘት እንደሚቻል ለዛ ሪሌሽን ዶሜን ኤንድ ሬንጅ እንዴት ማግኘት እንደምንችል ነው እነዚህ ጥያቄዎች የሚያስተምሩን። ስለዚህ በጣም የተለያዩ ግራፎች በርካታ የተለያዩ ግራፎች እንደዚሁ በዚህ አይነት ሊሰጠን ይችላሉ። ስለዚህ ኪ ፖይንቶችን ማወቅ ነው። ቱ ዘ ሌፍት ኤክስትሪም ቱ ዘ ራይት ኤክስትሪም ዶሜን ለማግኘት ዳውን ኤክስትሪም ወይም ወደ ታች የዋይ ቫሊዩ እና አፐር ኤክስትሪም እንደዚሁ ወደ ላይ የዋይ ቫሊዩ ሬንጅን ለማግኘት ይረዳናል። ስለዚህ እነዚህን ማወቅ አለብን ማለት ነው። እንግዲህ ለዛሬ እዚህ ላይ ይበቃናል። ላይክ፣ ሼር እና ሰብስክራይብ እንዲሁም ኮመንት መስጠታችሁ እንዳትረሱ። ቻው። ፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ